ሴት በመምሰልና የሴት ልብስ በመልበስ ወንጀል ሲፈጽም የነበረ ግለሰብ በጥቆማ ተያዘ ሳጂን አባበል ከበደ ዝርዝራላት ተጠርጣሪው ወንጀሉን የሚፈጽመው በምሽቱ ክፍለ ጊዜ ነው የሴት አለባሳትን በመጠቀም ሴት በመምሰል የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ውስጥ በመግባት አሽከርካሪውን አቅፎ በመነካካት ጾታዊ ግንኙነት እፈልጋለሁ በማለት አዘናግቶ ስልኮችን በመውሰድ ይወርዳል በተደጋጋሚ ጊዜ በእንደዚህ አይነት ወንጀሉን ሲፈጽም የቆየው ተጠርጣሪ እንደተለመደው ወንጀሉን ለመፈጸም ሲሞክር ከዚህ ቀደም የዚህ ወንጀል ሰለባ የነበሩት ግለሰብ ቀድሞ በሚያውቁት አለባብስ ትራንስፖርት ሲጠይቅ በአካባቢው ለነበሩ የወንጀል መከላከል አባላት ጥቆማ በመስጠት ሰራዊት መቻሉን የላንቺ አካባቢ ፖሊስ ጣቢያ ወንጀል መርማሪ መከተል ሳጅን ሀብታም አቡዬ ገልጸዋል የተያዘው ተጠራሪ እዛው አካባቢ ተመልሶ ይህን ልብስ ለብሶ ሴተኛ ዳሪ በመምሰል ኢኔ ላይ ይህን ድርጊት የፈጸመችው እቺ ሴት ነች በማለት አስይዞ በአካባቢ ስራ ላይ ባሉ ፖሊሶች አስይዞ ፖሊስ ጣቢያ ሲያመጣ ይህ ተጠርጣሪ ጣቢያ ከገባ በኋላ ምንድን ያደረግ ነው ሴት ነች በማለት በሴት ፖሊስ ነው ፍተሻ ያስደረግ ነው ሰውነቱን ስናስፈትሽ ልብሱንም ሙሉ ልብሱን ስናስፈትሽ ከውስጡ ሶስት ስልክ ጀርባ ላይ ቦርሳ ላይ የተለያዩ ዶኪመንቶች ነበሩ መታወቂያ የባንክ ቤት ወርቀቶች ነበሩ እነሱንም ስንበረብር ሴት አባሏ ፈትሻ ስታገኝ እስኪ በደንብ መፈተሽ አለባት ተብሎ ስናረጋግጥ ወንዶ ነው የተገኘ ማለት ነው አስተያየታቸውን የሰጡን አቶ ጌታቸው ለማ በተለያየ አጋጣሚዎች አልፎ አልፎ በምሽቱ ክፍለ ጊዜ አንታይም ወይም አንታወቅም በማለት እንደዚህ አይነት ወንጀል እየተፈጸመ እንደሆነ ገልጸው ትራንስፖርት ተጠቃሚው ላይ ብቻ ሳይሆን አሽከርካሪዎች ላይም የተለያዩ ወንጀሎች ሊፈጸም ስለሚችል ተገቢው ጥንቃቄ ሊደረግ ይገባል ሲሉ አሳስበዋል አንዳንድ ራሳቸውን እየቀየሩ የስልኮት ወንጀል የሚያባበሱ ብዙ ከተማችን ውስጥ አሉ ለምሳሌ ትራንስፖርት ላይ ቀሚስ በመልበስ ሻሽ የተለያዩ ጡት መያዣ ና የተለያዩ ቦርሳ ቅባቶች እያያዙ ቢያንስ የሴት ሽቶ ሁሉ ተቀብተው ሌብነትን ትራንስፖርት ላይ ሴቶችን ወንዶችን እየሰረቁ አሉ ስለዚህ ሴት ልጅ ሌባናት ብሎ ብዙም ስለማይጠረጥር ፐርሶናሊቲ ሆ የጠበቀች ሴት ልጅ ሌባነች አቲም ክብር ነው እርጉዝ መስለ ሁሉ ሌቦች አሁን ከተማችን ውስጥ ትልቅ የሆነ ወንጀል እየሰሩ ይገኛሉ ስለዚህ ትራንስፖርት ተጠቃሚዎች ራሳቸውን ከዚህ ወንጀል እንዲጠብቁ ስለዚህ እነዚህ ህብረተሰቡ ራሱ ከፖሊስ ጎን በመሆን ራሱን መጠበቅ መቻል አለበት